የኢትዮጵያ ባንኮች በመሰረታዊ መለኪያዎች እምነት የሚጣለበት የፋይናንስ አደር አቅም ላይ እንደሚገኙ የብሔራዊ ባንክ ገዢ ማሞምራቱ ምራቱ ተናግረዋል ብሔራዊ ባንክ የተረጋጋ የዋጋ ሁኔታ ና የፋይናንስ ስርዓት መዘርጋት በሚያስችሉ የቀጣይ ሶስት ዓመታት ስትራቴጂካዊ እቅዶች ላይ በኢትዮጵያ ባንኮች ጋር እየመከረም ይገኛል በርናባስ ተስፋዬ ተጨማሪ ሊነግረን እዚህ ስቱዲዮ ተገኝቷል እንደምንውለል በርናባስ እንደምናለ ስራት እስኪ ምንምን ጉዳዮች ተነሱ ተክለላ መልካም አመሰግናለሁ እንግዲህ የብሔራዊ ባንክ ከባንኮች ስራ አስፈጻሚ እንደዚሁም ደግሞ የቦርድ አመራር ሰብሳቢዎች ጋር በዋናነት እንግዲህ በሀገሪቱ የፋይናንስ ስርዓት ላይ በዋናነት በዚህ ጊዜ በተለይ ብሔራዊ ባንክ ያለበትን ሀላፊነት በሚመለከት የፋይናንስ ዘርፉ በጤናማነት መቀጠሉን ማረጋገጥ ላይ ትኩረት ያደረጉ እንደዚሁም ደግሞ በፋይናንስ ዘርፉ ላይ የሚስተዋሉ ችግሮችን በምን መልኩ መቅረፍ ይገባል ከባንኮች ጋር በትብብር መስራት የሚቻልባቸው ዘርፎች ምንድን ናቸው በዋናነት የቁጥጥር ስራ እየሰራ የሚቀጥል ተቋም እንደመሆኑ እዚህ ላይ ያተኮሩ ሀሳቦች የተነሱበት ምክክር እየተደረገ ይገኛል ያው ምክክሩ በዚግ እየተደረገ የሚገኝ ነው ቀኑን ሙሉ የሚቀጥል ይሆናል ማለት ነው ለተለያዩ የመገናኛ ብዙሀን ባለሙያዎች ግን የብሔራዊ ባንክ ገዥ ማሞ ምህረቱ የውይይቱ ይዘት ምን ይመስላል የሚለውን ማብራሪያ ሰጥተውበታል የተለያዩ ሀሳቦች የሚነሱበት እንደሆነ በተለይ የብሔራዊ ባንክ ባወጣቸው መመሪያዎች ህግጋት መሰረት የፋይናንስ ዘርፉ እየተመራ መሆኑን ማረጋገጥ በሚያስችሉ ዘርፎች ላይ በስፋት እንደሚዋይ ሀሳብ ያነሱበት ነው በትልቁ ግን እንግዲህ ከ2016 ዓ ም ጀምሮ እስከ 2018 በሶስት ዓመታት ውስጥ ብሔራዊ ባንክ የፋይናንስ ዘርፉን ጤና ማነት ማስጠበቅ በሚያስችሉ የተለያዩ ዘርፎች ላይ ትኩረት አድርጎ ሊሰራባቸው ያሰቡ የተለያዩ ስትራቴጂካዊ እቅዶች አሉ እነዚህን በራሱ ቦርድ ሰብሳቢዎች እንደዚሁም የቦርድ አባላቱ አማካኝነት ይህንን አጸድቋል ይህንን ያጸደቀውን ከባንኮች ጋር ትውውቅ ማድረግ በተለይ ደግሞ በሀገሪቱ እጅግ አሳሳቢ የሆነውን የዋጋ ንረት ጉዳይ መቆጣጠር ላይ ትኩረት ያደረጉ ስራዎች በትኩረት እንደሚሰሩበት በዝርዝር ምን ምን ጉዳዮች እንራሉ የሚለውን ከነዚህ ባንኮች ጋር እነዚህ ባንኮች ደግሞ ለዚህ ትልቅ አስተዋጽኦ ማበርከት በሚችሉበት የሀገሪቱን የዋጋ ንረት ጉዳይ ዋጋ ማረጋጋት ጉዳይ ላይ ትኩረት አድርገው መስራት የሚችሉት እንዴት ነው በሚለው ጉዳይ ላይ ውይይት እንደሚደረግ በለቱ ከሚነሱ ሀሳቦች መካከል አንደኛው ይሄ መሆኑን በሚመለከት ያነሱት ጉዳይ አለ እንግዲህ በብሔራዊ ባንክ የስትራቴጂ እቅድ ላይ ምን ምን ጉዳዮች ተካተዋል እንደዚሁም ደግሞ ባንኮች ምን አይነት አስተዋጽኦ ማድረግ አለባቸው በሚል ያነሱትን ጉዳይ ቀጥለን እሱን እንመለከታለን አንደኛው የብሔራዊ ባንክ ትልቁ ትኩረቱ የተረጋጋ የዋጋ ሁኔታ በኢትዮጵያ ውስጥ እንዲኖር ማስቻል ነው ሁለተኛው ቁልፍ ትኩረቱ ደግሞ የተረጋጋ የፋይናንስ ስርዓት በኢትዮጵያ ውስጥ እንዲኖር ማድረግ ነው ፋይናንስ ስርዓቱ የተረጋጋ አካታጅ በተቻለ መጠን ደግሞ ዘመናዊ እና ዲጂታል እንዲሆን የማስቻል ስራ ይሰራል ከዚህ ጋር በተገናኘ የክፍያ ስርዓቱ ወይም የፔመንት ሲስተሙ እንዲሁ ዘመናዊ እንዲሆን ለማድረግ ይሰራል ከዚህ በተጨማሪ ብሔራዊ ባንክ እንደ አዲስ ራሱን በማደራጀት የብሔራዊ ባንክ ሰራተኞች በተሻለ መጠን የሙያ ቤት ለማድረግ እንዲሁ ሰፊ ስራ እየሰራ ያለ ነው ማለት ነው በሂደትም የብሔራዊ ባንክ ህግና ስራር በመቀየር ብሔራዊ ባንክ ከመንግስት ጋር በተቀናጀ ሁኔታ በመስራት በዋናው ቁልፍ በሆኑት የዋጋ መረጋገት ላይ ትኩረት እንዲያደርግ አዲስ ስትራቴጂ አውጥተናል ያን ስትራቴጂ ለባንክ ማህበረሰቡ ዛሬ እያስተዋወቅን ነው ያን ተከትሎ አሰራራቸውን እነሱ መልሰው እንዲቃኙ እናደርጋለን እንግዲህ በስርዓት ፈቃድ ሰጥቷቸው አሁን አገልግሎት ላይ የሚገኙ አንድ ባንኮች ናቸው በኢትዮጵያ ውስጥ ስራ እየሰሩ የሚገኙት እነዚህ ባንኮች የተለያየ አገልግሎት የፋይናንስ ዘርፉን በሚመለከት የተለያየ አገልግሎት እየሰጡ ይገኛሉ ስለዚህ እነዚህ ባንኮች ያሉበት አቋም ምን ይመስላል ባንኮቹ ለፋይናንስ ዘርፉ ያበረከቱት ያለው አስተዋጽኦ ምን አይነት ነው በሚለው ጉዳይ ላይ በጥልቀት እንደሚወያይ አንስቷል ያው በኢትዮጵያ እየተንቀሳቀሱ የሚገኙ እየሰሩ የሚገኙ ባንኮች በተለይ በብድር አቅርቦት የደንበኞች አያያዝ እንደሁም ደግሞ የውጭ ምንዛሬ አቅርቦትን በሚመለከት የተለያዩ ቅሬታዎች የሚነሱባቸው መሆኑ ይታወቃል ነገር ግን የፋይናንስ ስርዓቱ ላይ ጤናማ የሆነ አስተዋጽኦ ለማበረከት የተለያዩ ስራዎችን እየሰሩ ይገኛሉ በአቋም ደረጃ በዚህ ጊዜ ትርፋማ እንደዚሁም በተረጋጋ ሁኔታ ላይ የሚገኙ ባንኮች ኢትዮጵያ ውስጥ እንዳሉ በማወቅ ማህበረሰቡ በእነዚህ ባንኮች ላይ ሙሉ ለሙሉ እምነቱን መጣል ይገባዋል የሚል ሀሳባቸውን የባንኩ ገዢ አንስተዋል ማለት ነው በዋናነት እንግዲህ በዚህ በዛሬው ውይይት ላይ ከሚነሱ ጉዳዮች መካከል በፋይናንስ ዘርፍ ውስጥ ያልተካተቱ በርካቶች በርካታ ዜጎች ይገኛሉ ና እነሱን የማካተት ተግባር ላይ በትልቁ ትኩረት አድርገው ሊሰሩ ይገባል የሚለውን ሀሳብ ሚነሳበት ይሆናል ከዛ ውጭ ባንኮች የብድር አቅርቦታቸውን በሚመለከት አስቀድሜ እንዳልኩት ብዙ ቅሬታ የሚነሳበት ነው በተለይ ደግሞ ውስንነት ይታይበታል የተለያዩ ዘርፎችን ማካተት ላይ ብዙ ክፍተቶች አሉ ስለዚህ ይህንን ማስተካከል ይገባል በትኩረት ደረጃ የሚያተኩርባቸው በጣም ውስን የሆኑ ዘርፎች አሉ ከዛ ውጭ ደግሞ ምርታማ የሆኑ የተለያዩ ዘርፎች ላይ አተኩሮ እንዲሰራ ትኩረት ማድረግ ይገባል በሚለው ላይ ይህንን በሚመለከት ውይይት እናደርጋለን የሚል ሀሳብ አንስተዋል እሱ እንመለከታለን እንደሚታወቀው ባንኮች ለኢኮኖሚው የሚያሰራጩት ብድር ከአመት አመት በከፍተኛ ሁኔታ እያደገ ነው ነገር ግን ይሄ ብድር በተለየ መልኩ የተወሰነ ውስን የሆኑ ዘርፎች ና ውስን የሆኑ ተበዳሪዎች ላይ የተከማቸ ነው ስለዚህ አንዱ ውይይት የምናደርግበት ጉዳይ እንዴት ብለን ነው በኢትዮጵያ ውስጥ ያለውን የብድር አሰጣት በተቻለ መጠን አካታች የምናደርገው በተለይ ከዚህ በፊት ተደራሽ ያልሆኑ ዘርፎችን ተደራሽ የምናደርግበት መንገድ ምንድን ነው ለምሳሌ ለዜጎች የስራ ድል ለመፍጠር ለአነስተኛ ተቋማት ብድርን እንዴት ማስፋት እንችላለን አንዳንድ አምራች ለሆኑ ዘርፎች በተለይ ግብርናን በተመለከተ እንዴት ብድርን ማስፋት እንችላለን በሚሉ ጉዳዮች ላይ ከነሱ ጋር እንወያያለን እንግዲህ የፋይናንስ ዘርፉን ይበልጥ ማስፋፋት ተደራሽ ማድረግ ላይ በቀጣይ ትኩረት ተደርጎ የሚሰራበት እንደሆነ ይታወቃል ስለዚህ እነዚህ ባንኮች አሁን በእለቱ ሁሉም ባንኮች በሚባል ሁኔታ ከብሔራዊ ባንክ ጋር ምክክር ያደርጋሉ ለወደፊቱ ይህንን ማስፋፋት በሚቻልበት ሁኔታ ላይ ስራ ስለሚሰራ ተጨማሪ ሀገር ውስጥ ካሉት ባንኮች ውጪ የውጭ ባንኮችም ወደ ሀገሪቱ ስለሚገቡ ተወዳዳሪነታቸውን ለማጽናት የተለያዩ ስራዎች ይጠበቁባቸዋል ብሔራዊ ባንክም ጨምሮ ሌሎች የፋይናንስ ተቋማትም በተወዳዳሪነት ለመቀጠል መስራት ያለባቸው ስራዎች በርካታ መሆናቸው ይታወቃል እና ይህን የተመለከተ ውይይት ይደረጋል አሁን የሚነሱ በተለይ ተገልጋዮች ማህበረሰቡ የሚያነሳቸውን ቅሬታዎች መቅረፍ ላይ ለጊዜው ልዩ ትኩረት ሰጥተው መስራት አለባቸው የሀገሪቱን የዋጋ ንረት ማረጋጋት ላይ ደግሞ ቁልፍ ትኩረት አድርገው መስራት አለባቸው የሚሉ ጉዳዮች በውይይቱ እንደሚነሱ ተገልጿል ብስራት በርናባስ ተስፋይል መረጃ እናመሰግናለን መልካም ቀን